ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين يمعنا دعا سنك ሌባው የመስጂድ ኢማም ባልና ሚስት ከረመዳን ወር ባንዱ በሰፈራቸው የሚገኙትን ታዋቂ የመስጂድ ኢማም ለፍጥራ ጋብዟቸው ኢማሙ ግብዣውን በክብር ተቀበሉ የቤቱም አወራ የምግብ ማዕዱ ለማዘጋጀት ተፍተፍ እያለች ሳለ ገንዘቧን ጠረጴዛው ላይ ጣላ ወደ ኩሽና አመራች ፍጥራው ተጠናቀቀ ኢማሙ ወደ ቤታቸው ሄዱ ሚስት ገንዘቧ እንደጠፋ አስተዋለች ገንዘቡን የሰረቀው ማን ነው ተብሎ አይጠየቅ ነገር ባልና ሚስት ልጆች ይልባቸው በወቅቱ ወደ ቤት የመጡት የመስጂዱ ኢማም ብቻ ናቸው ውስጧ በጥርጣሬ ተናጠ ታሪኩን ለባለቤቷ አጫወተችው የመስጂዱን ኢማም እንዲያማክሯቸውና ጉዳዩን እንዲያረጋግጥ ጠየቀችው አረ ነብሮ ነው ባይሆን ከኢማሙ ጋር የፈጠርነውን ስር የሰደደ ግንኙነት አቋርጠን ፋይሉን እንዘጋለን እንጂ እንዲህ አይነት ጥያቄ ማንሳት የማይታሰብ ነው በማለት ባለቤቷ መለሰላት ቀናት በነፋስ ፍጥነት ከነፉ ቀጣዩ ረመዳን ገባ ባልከሚስቱ ጋር ተቀመጠ እንግዲህ የእዝነትና የቅርታ ወር ስለገባ ያለፈው መርሳት አለብን እንደምታውቂው ኢማሙም ቤተሰብ የላቸው የኛው ስለሆኑ ዘንድሮም ቢሆን ፍጥራን ጋብዛቸው ይገባል በማለት ሚስቱን አማክራት ሚስት ላፍታዝም ካለች በኋላ በሐሳብህ እስማማለሁ ነገር ግን የማስቀምጠው ቅድመ ሁኔታ ይኖራል እርሱም የባለፈው አመት ረመዳን ላይ ስለተሰረቀው የገንዘብ ጉዳይ በግልጽ እንድታወሩ ፈልጋለሁ አለችው ባሏን ባል ባቀረበችው ሐሳብ ተስማማ የመስጂዱ ኢማም ግብዣውን ተቀበለው ከቤት መጡ ፍጥራውን ከጨረሱ በኋላ የቤቱ አባወራ ጉዳዩን በይፋ አነሳው ስለ ገንዘቡ ጉዳይ በቀጥታ ጠየቃቸው ከፍተኛ የሐፍረት ስሜት ተሰማቸው እንባቸው በጉንጮቻቸው ላይ ተንኳለለ ካቀረቀሩበት ቀናሉ አይኖቻቸው የምባ ቋጠሯቸውን እንደፈቱ ነው ሚስት ፈጠን ብላ ኢማም ሆይ ምን ሆኖ ነው የሚያለቅሱት በማለት ጠየቀቻቸው አው ገንዘቡን ያነሳሁት እኔ ነኝ ያስቀመጥኩትም የመጽሐፍት በደርደሪያ ላይ ከተቀመጠው ብቸኛ ከሆነው ቁርአን ውስጥ ነው እምባዬ የፈሰሰውም ረመዳንን ጨምሮ ለ365 ቀናት ያህል ያአላህን መጽሐፍ ገልጣችሁ አንድ ፊደል እንኳን ባለመቅራታችሁ ውስጤን ተሰምቶት ነው በማለት ምላሽ ሰጡ በዚህ ጊዜ የቤቱ አባወራ በፍጥነት መደርደሪያው ላይ ወደ ተቀመጠው ቁርአን አመራ ገንዘቡንም የቁርአኑ የመጀመሪያና ሁለተኛው ምዕራፍ ላይ ተቀምጦ አገኙ ሚስትም ባ ግድቡን ጥሶ ፈሰሰ ኢማሙን በክፉ በመጠርጠሯም ይቅርታ ጠየቀቻቸው ልጅ ሆይ እኔ ደካማ ያላህ ባሪያ ነኝ ይልቅ አመቱን ሙሉ ቁርአን ችላ በማለትሽ ይቅርታና ምህረትን ካላህ ጠይቂ በማለት መከራት እኛስ መቼ ይሆን ለመጨረሻ ጊዜ ያላህን ቃል ከፍተን ያነበብነው ነፍሳችንን ሳንዋሽ እውነቱን ለራሳችን እንንገረው ወገኖቼ ሆይ የአላህ ቃልን እየጠራንም ቢሆን ችላ ብለነዋል በመሐመድ አህመድ